ሰላም ሰላም ቤተሰቦች እንዴት ናችሁ? ሳሙኤል ነኝ ከሳሙኤል ቴክ ቻናል። እሺ በዛሬ ቪዲዮ ይላችሁ የመጣሁት የኢንተርኔት ሞባይል ባንኪንግ የንግድ ባንክ ተጠቅመን እንዴት ወደ ራሳችን ቴሌብር አካውንት ትራንስፈር እንደምናደርግ አሳያችኋለሁ። ከዚህ ቀደም ያለ ኢንተርኔት እንዴት በቀላሉ ከሞባይላችን ላይ ኮከብ 899 መሰላል በመጠቀም እንዴት ትራንስፈር እንደምታደርጉ ሰርቼላችሁ ነበረ። እሱ ማየት ከፈለጋችሁ ማለትም ሞባይላችሁ ኢንተርኔቱ አክሰሱ ከሌላችሁ እንዴት ትራንስፈር እንደምታደርጉ በሱ ቪዲዮ ላይ ይሰሩት አለ፣ እሱ ማየት ትችላላችሁ። ለዛሬ ግን ይዤላችሁ የመጣሁት የኢንተርኔት ባንኪንግ ወይ ደግሞ የሞባይል አፕሊኬሽናችን ተጠቅመን በኢንተርኔት እንዴት ትራንስፈር እንደምናደርግ በዛሬ ቪዲዮ ይዤላችሁ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ላይክ እና ሰብስክራይብ ማድረጉን አትርሱ። አሁን ቀጣይ ወደ ቪዲዮ ገባለሁ። ቀጥታ የሞባይል አፕሊኬሽኑ እዚች ጋር ሲቢኢ ሞባይል ባንክ ምትሏን እንጭናለን። ምናልባት ይህ አፕሊኬሽን ከሌላችሁ አፕሊኬሽን ከፕሌይ ስቶር አውርዳችሁ ቀጥታ የአቅራቢያችሁ የሚገኝ የንግድ ባንክ ብራንች በመሄድ ፒን ኮድ ትቀበላላችሁ። ፒን ኮዱን ተጠቅማችሁ ሎጊን ስታደርጉ የመጀመሪያው ፔጅ ላይ ቦርዱ እንደዚህ መጣላችሁ፣ ዳሽቦርዱ እንደዚህ መጣላችኋል። ታዲያ እናንተ የሚጠበቅባችሁ ሎጊን እንዳደረጋችሁ እዚች ጋር ትራንስፈር ምትላለች፣ ትራንስፈር ምትሏን ትነካላችሁ። ዜን እዚህ ጋር ቱ ትራንስፈር ቱ ዋሊት ምትላል፣ አያችሁት? እሱን ትነካላችሁ። እዚህ ጋር እንደምታዩት ወደ ቴሌብር ትራንስፈር ማድረግ ከፈለጋችሁ ትራንስፈር ቱ ኦን ቴሌብር ዋሌት ምትላለች፣ እሷን ትነካላችሁ። እንዲሁም ደግሞ ወደ ኤምፔሳ ወደ ኢቨር ትራንስፈር ማድረግ ከፈለጋችሁ ሌሎችን ኦፕሽኖችን መጠቀም ችላላችሁ በዚህም አጋጣሚ። ታዲያ ግን እዚህ ጋር መጠንቀቅ ያለባችሁ የቴሌብር ትራንስፈር ቱ ኦን ቴሌብር ዋሌት ምትሏ ወደ ሌላ ሰው ቀጥታ ትራንስፈር ማድረግ የምትችሉት አይደለም። እዚህ ላይ ለምሳሌ 1000 ብር ወይ 2000 ብር ላክ ስትሉት እዚህ ጋር የሚልክላችሁ በዚህ ንግድ ባንክ አካውንት የተያያዘው ስልክ ቁጥር ማለትም ይህን ንግድ ባንክ አካውንት ክሬት ስታስደርጉ ከጎኑ ንግድ ባንክ ስልክ ቁጥር ያስገባል። ታዲያ ያ አካውንቱ የንግድ ባንክ አካውንት እና የስልክ ቁጥራችሁ የተያያዘ ነገር ነው። ታዲያ ቱ ኦን ቴሌብር ዋሌት ስትሉት የሚልከው ብሩን ከዚህ ንግድ ባንክ አካውንት ጋር የተያያዘውን የስልክ ቁጥር ስለሆነ ወደ ሌላ ሰው ትራንስፈር ማድረግ ከፈለጋችሁ የንግድ ባንክ አፕሊኬሽን ይሄ ኦፕሽኑን አይሰጣችሁ ማለት ነው። ወይ ምናልባት በቀጣይ ሌላ ቪዲዮ ሰራላችኋለሁ። አሁን እንደ ዳሽን ባንክ ሌሎችን ሞባይል አፕሊኬሽን ተጠቅመን ትራንስፈር ስናደርግን ወደ ፈለጋችሁት ስልክ ቁጥር ቀጥታ ወደ ቴሌብር ዋሌ ትራንስፈር ማድረግ ትችላላችሁ ማለት ነው። ግዴታ ከቁጥሩ ጋር ከአካውንቱ ጋር የተያዘ አይደለም ማለት ነው፣ በሌላ ሞባይል አፕሊኬሽን ስንጠቀም ማለት ነው፣ እንደ ዳሽን ምናምን። ታዲያ እዚህ ጋር ምናልባት ለሴኩሪቲ ሪዝን ይሁን በምን ይሁን አላወቅኩም፣ ንግድ ባንክ የሚፈቅደው ግን ቀጥታ ወደ ራሳችሁ አካውንት ነው ትራንስፈር ማድረግ የምችሉት። ዜን ወደ ሌላ ሰው መላክ ከፈለጋችሁ ከዛ በኋላ ወደ እናንተ ንግድ ባንክ ከእናንተ ንግድ ባንክ ወደ ቴሌብር ወደ ራሳችሁ ትራንስፈር ካደረጋችሁ በኋላ በቴሌብሩ ድጋሚ ሴንድ መኒ ብላችሁ መላክ ትችላላችሁ ማለት ነው፣ ለምንፈለገው ሰው ይሄ ማለት ነው። ለቴሌብሩ መላክ ከፈለጋችሁ ይሄን ካልኩኝ ቀጥታ ትራንስፈር ቱ ኦን ኦን ዋሌት ምትለው እነካለን። እዚህ ጋር ሴቪንግ አካውንት ብሎ አንድ የሚመጣው የተለያየ በንግድ በእናንተ ስም የተለያየ ንግድ አካውንት ካላችሁ እዚህ ጋር ይደረደራሉ። ለአሁኑ ግን እኔ አንድ ስላለኝ ይችኛውን ብቻ ነካለው ማለት ነው። ዜን ትራንስፈር የምታደርጉት መጠን እዚህ ጋር ጽፋለሁ። ለምሳሌ 1000 ብል 1000 ሪዝን ለሴ ዝም ብዬ ኦኬ ልበለው እና ኮንቲኒው ስለው ምን ይጠይቀኛል? ፒን ኮድ ይጠይቀኛል ማለት ነው። እዚህ ጋር ምናምን ብለር አድርጓለሁ የፕራይቬሲ ኢንፎርሜሽኑ ስለሚሸፍ እንዲታይ ስለማልፈልግ። ግን እዚህ ጋር ፒን ኮዱን ሲጠይቃችሁ እዚህ ጋርም ስልክ ቁጥራችሁ የተያያዘውን ይነግራቸዋል፣ ማለትም ትራንስፈር የሚደረግበትን የስልክ ቁጥር ከዚህ ንግድ ባንክ አካውንት ኦን ትራንስፈር ቱ ቴሌብር ዋሌት የምትለዋን ስለነካችሁት ወደዚህኛው ስልክ ቁጥር ነው ማስገባው ብሎ ይነግራቸዋል ማለት ነው። ከእናንተ የሚጠበቅባችሁ እዚህ ጋር ፒን ኮዱን አስገብታችሁ ኮንቲኒው ስትሉት ቀጥታ ወደ ቴሌብራቹ አካውንት ስልክ ቁጥር ማለት ነው ብሩ ትራንስፈር ይደረጋል ማለት ነው። ይሄን ይመስላል። ምናልባት በዚህ ቪዲዮ ላይ ጥያቄ ወይ ኮሜንት ካላችሁ ኮሜንት አድርጉልኝ። በቀጣይ እንዲሰራላችሁ ቪዲዮ የምትፈልጉት ካለ መጠየቅ ትችላላችሁ። ለዛሬ ግን ያዘጋጀሁት ቪዲዮ ይሄን ይመስላል። እስካሁን ድረስ ስላዳመጣችሁኝ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ በዚህ እሰናበታለሁ። ባይ